Please. ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ ወደ ዘመናዊት ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ብቅ ብያለሁኝ እንዴናችሁ እንዴት ከረማችሁልኝ እንግዲህ ከዚህ በፊት ያሳያችሁ ቪዲዮ ላይ ብዙዎቻችሁ ትሪትመንቱን እንደወደዳችሁት ነግራችሁኝ የተለያዩ አስተያየትን ኢንስፓየር እንደሆናችሁም ነግራችሁኛልና አስተያየቶቻችሁ ላይ ብዙዎቻችሁን ሳነብ ጸጉርሽ በምን ያህል ጊዜ ይሄን ያህል ለውጥ አየሽ እንዲሁም ደግሞ ለጸጉርሽ ብዛት የተጠቀምሽ የትኛው ነው ወይ ደግሞ ለጸጉር ርዝመት የቱን ነው የምትጠቀሚው በትክክል በደንብ ግልጽ ያለ ነገር ብትነግሪኝ ብላችሁ ስለጠየቃችሁኝ ይሄው ወደ እናንተ መጥቻለሁ ማለት ነው የሚያስፈልገውን ነገር በሙሉ ይዤ መጥቻለሁ እንግዲህ ጸጉራችን ርዝመት ብቻ አይደለም ከዚህ በፊትም ነግሬያችኋለሁ ርዝመቱ የፈለገ ቆንጆ ቢሆን ጸጉራችን ብዛት ከሌለው ብዛቱ ጸጉር ላይ ላይክ ሲታይ ራሱ የሚያምር ካልሆነ ደስ አይልም አይደለ እንትን ነው የሚባለው ልክ እንደ ፈረስ ጭራ ነው የሚባለው ልክ እንደዛ የሆነ ስስ ነገር ይሆናልና ደስ አይልም ሲታይም ብዛትም ኖሮት ደግሞ ጸጉራችን ወዙ ማያምር ከሆነ እንዲሁም ደግሞ ዘለላውን ስትነኩት ራሱ ሳብ ሲደረግ አንዳንድ ጸጉር በተለይ ደግሞ ጫፍ አካባቢ ላይ ብጥስ ይያለ የሚወድቅ አይነት ጸጉር አለና እንደዛ አይነት ከሆነ ብትሰሩትም አብራቹ ቢሆንም ውበቱ ፍክት ብሎ አይወጣላችሁምና ለነዛ ነገሮች በትክክለኛ የሚጠቅማችሁ ሁሉንም ለየት ለየት አድርጌ ይዤላችሁ ነው የመጣሁት ስለዚህ ይሄ ቪዲዮ እንግዲህ ለሁሉም ሰው ይጠቅማል ማለት ነው ጁ ሞቲቬት እንድታደርጉ የሚያበረታታ ቪዲዮ ነው ዛሬ ይዤላችሁ የመጣሁት ከመጨረሻው ብትቆዩ ቆንጆ ነጥቦችን ታገኛላችሁ መልካም ቆይታ እሺ ውድ ቤተሰቦቼ እንግዲህ የመጀመሪያ እንድናይ የምፈልገው የጸጉር ብዛትን ነው ጸጉር ብዛት ስንል ግን ምን ማለታችን ነው ጸጉራችን ለምንስ ያንሳል የሚለውን ነገር መንስኤውን ካየን ወደ መፍትሄው እንሄዳለን ማለት ነው መጀመሪያ ጸጉራችን ሊያንስበት ከሚችሉ አንደኛው ምክንያት ጸጉራችን ለመብቀል ወይም ቆዳችን ላይ መውጣት የነበረበት ጸጉራችን ሳይወጣ ሲቀር ጸጉራችን ያነሰ ይመጣል ማለት ነው ሌላው ምክንያት ደግሞ ኦሬዲ ያደገ ጸጉር ኖሮን ግማሽ ላይ ወይም ደግሞ ካደገ በኋላ ወዲያው ብጥስ ብሎ የሚወልቅና አጫጭር የሆኑ በጣም ትንንሽ ጸጉሮች ውስጥ ኖሮ ከላይ ግን ያደገው ጸጉር በጣም ትንሹ ሲሆን ላይክ ሲታይ ራሱ በጣም ያነሰ ጸጉር እንዳለ አስመስሎ ያሳይብናል ማለት በምን ማስቀረት እንችላለን የሚለውን ደግሞ ወደ መፍትሄው ልሰዳችሁ ማለት ነው ጸጉራችን እንዲበዛልን ለማድረግ መጀመሪያ የቆዳችንን ጤንነት ልንጠብቅ ይገባል ታዲያ የቆዳችንን ጤንነት ምን እንትን ሊልብን ሊያበላሽብን ይችላል ብለን ስናስብ ቆዳችን በብዙ ነገር እንትን ሊል ይችላል ማለት ነው አንዳንዶቻችን ፎሮፎር ወይም ይሄ የቆዳ ድርቀት የምንለው ነገር ሊኖርብን ይችላል አንዳንዶቻችን ደግሞ የተለያዩ ምርቶችን ስንጠቀም እዛው የሚቀር በአይን የማይታዩ የተለያዩ ይሄ ቢልድ አፕ እዛው ላይ ልጥፍ ብለው የሚቀሩ ነገሮች አሉና እነዛ ደግሞ ጸጉራችን እንደልቡ እንዳይበቅልና እንዳይወጣ ብሎክ ያደርጋል ማለት ነውና ያንን መከላከል ወይም ደግሞ መጠበቅ አለብን ማለት ነው ያንን ለመከላከል ደግሞ ብዙ ጊዜ ማድረግ ያለብን ምንድነው ከውህዶችንም ስንጠቀም ወይም ደግሞ ምርቶችንም ስንጠቀም አትሊስት በየ15 ቀን ወይም ደግሞ በአንድ ወር ውስጥ ክሊንዝ የሚያደርግልን ነገር መጠቀም አለብን ከዛ ውስጥ አንዱ ደግሞ እንግዲህ አፕል ሳይደር ቪኒገር ነው ማለት ነውና አፕል ሳይደር ቪኒገር እንደ ቆምጣጣ ነገር ሆኖ እንደ አሲድ የተፈጠረ አሲዲክ ነገር ስለሆነ እንደነዚህ አይነት ነገሮችን ሙልጭ አድርጎ ለማውጣት ይጠቅመናል ማለት ነው ያም ከሌለን ደግሞ በጣም በጥቂቱ የእንትን የጅንጅብል ውሃ ጅንጅብሉን ፍጭት አድርገን ከዛ ምናገኘውን ውሃ ወይ ሻምፖችን ውስጥ ወይ ደግሞ የተለያዩ ነገሮችን ስንጠቀም በውሃ ብቻ ማድረግን ጭንቅላታችንን ልናጸዳው ይገባልና እነዛ ነገሮች ብሎክ ሊያረጉብን የቆዳችንን ጤንነት እንትን ሊሉብን ሊያዛቡብን ይችላሉና በተለይ ምንድነው የሚባለው ፒኤች ባላንስ አለና የቆዳችን የሁሉም ነገራችን ፒኤች ባላንሱ ካልተስተካከለ
በትክክለኛው ሴሎቻችን ለመስራት ስለሚከብዳቸው ያንን ነገር እኛ ደግሞ ልናደርግ ይገባል ማለት ነው። እና አንደኛው ደግሞ መንስኤ ይሄ ነው። ታዲያ ለፀጉራችን ብዛት ይሄ ሁሉ ወይም ቆዳችን በጣም ጤነኛ ከሆነ ፀጉራችንም በደንብ እየበቀለ ነገር ግን ቅድም እንዳልኳችሁ ከበቀለ ወይም ከወጣ በኋላ መሀል ላይ እየተበጠሰ የሚቀርብን ከሆነ ደግሞ ፀጉራችን እንትን ጥንካሬ ያንሰዋል ማለት ነው። ያንን ጥንካሬ ደግሞ በምን ልንሰጠው እንችላለን የሚለውን ማሰብ አለብን ማለት ነው። ብዙ ጊዜ ጥንካሬ የሚያጣው እንግዲህ በኬሚካል ወይም ደግሞ ይሄ ቀለም በመቀባት ፀጉራችንን ወይ ደግሞ የማይስማማንን ሻምፖ፣ ኮንዲሽነር፣ ኬሚካል የበዛበት ነገርን እየተጠቀምን ከሆነ እንደዚህ አይነት ምልክቶች ፀጉራችን ላይ እናያለን ማለት ነው። እና ያንን በምን እና እንትን እናስወግደው ወይም ደግሞ ፀጉራችንን ኃይል እንድንሰጠው ወይም ደግሞ ጠንካራ እና ዘለላው ወፍራም እንዲሆን ለማድረግ ምን ማድረግ አለብን የሚለውን ደግሞ አሁን ነግራችኋለሁ። አንደኛው እኔ በጣም ከምጠቀማቸው ነገሮች አንዱ ኦሊቭ ኦይል ወይም ደግሞ እኛ ወይራ ዘይት የምንለው በተለምዶ እሱ ነው ማለት ነው። እና የወይራ ዘይት እንግዲህ ፀጉራችንን ከሚያወፍሩና ዘለላው እራሱ ጠንካራ ሆኖ ወፈር ያለ እንዲሆን ከሚያደርጉ ነገሮች አንዱ ነው። ይህንን መጠቀም የጀመርኩት እኔ በእውነቱ ከሆነ ልጆቼን ራሱ ስወልድ እንደ ሌላው ሴት ቂቤ ተቀብቼ ምናምን አልነበረም እንትን የምለው። በዛ ሰዓት ያው ለመታጠብ ምናምን ከባድ ስለሚሆን የወይራ ዘይት ነበር የምጠቀመው። እና ያኔ ነው ያየሁት ፀጉሬን በጣም ለወጠው፣ በጣም ወፍራም እና ዘለላው በጣም ወፍራም እንደሚያደርገው ያኔ ነው ያወቅኩት። እና ያኔ ግን በጣም ያን ያህል ሲሪየስ አልነበርኩም ስለ ፀጉሬ። እንዳልኳችሁ ሂማን ሄርም ሰፋበት ነበረ። ወዲያው ከወለድኩ በኋላ ፀጉሬን ፋሽን ለማስያዝ ወይም ዘመናዊነት አይደል፣ ቀለም ቀባ ነበር፣ ብዙ ነገር አረግ ነበር። እና ወዲያው መልሼ ዳሜጅ አደርጓለሁ፣ መልሼ ያስተካከልኩትን መልሼ ዳሜጅ አደርጓለሁ። እና ግን ጥቅሙን ያኔ ነው ያወቅኩት። እና ከዛ በኋላ ግን ያው እንዳልኳችሁ ዘመናዊት መጽሐፍንም ከዛም በፊት ራሴን በምለውጥበት ጊዜ የሚጠቅሙኝን ነገሮች በሙሉ በደንብ አድርጌ እንትን ስል እንግዲህ አንዱ ከጠቀሙኝ አንዱ የወይራ ዘይት ነው። እና ብዙዎቻችሁን ብትጠቀሙት በጣም ጥሩ ነው፣ ይለውጥላችኋል የፀጉራችሁ ዘለላ በደንብ ጠንካራ እንዲሆን እና ርዝመቱን ጠብቆ ብጥስ እያለ እንዳይወልቅባችሁ የማድረግ ኃይል አለው ማለት ነው። ሌላው እንግዲህ ከዚህ በፊትም ካሳየኋችሁ አንዱ እንቁላል ነው። እንቁላል በጣም ለፀጉራችን ለመፋፋት አንደኛ እንትን ነው፣ በጣም ትልቅ መድኃኒት ነው ብዬ ነው የማምነው። እና በተለይ ደግሞ ለመበጠሱ ብቻ ሳይሆን ፀጉራችሁ ከስር ከጭንቅላታችሁ በደንብ በፍጥነት ወጥቶ እንዲያድግ ከሚያደርጉ ነገሮች አንዱ ነው። ይህ እንግዲህ እንቁላል ለብዛት ብቻ ሳይሆን ደግሞ ለርዝመትም እንጠቀምበታለን። በጣም ከረዱኝ ነገሮች አንዱ እንግዲህ ዛሬ ትልቁ ስለሌለ ነው ይህንን ዝም ብዬ ይዤ የመጣሁት እና ማዮኒዝ ነው። ብዙዎቻችሁ ማዮኒዝን ለመጠቀም በጣም ትፈራላችሁ እና ለምን እንደሆነ ባላቅም ማለት ነው። ብዙዎቻችሁ ጨው አለው ወይ ደግሞ ጨው ምን ያህል ነው ትልኛላችሁ እና አይ ቲንክ ሳልት አለው ማዮኒዝ ግን ያን ያህል የሚጎዳን አይደለም። እኔ ምስክር ነኝ። እኔ ከብዙ ነገሮች ጋር እየቀላቀልኩት እጠቀመዋለሁ እና ፀጉርን ከሚያረዝሙ ነገሮች በአስሩ ጣቴ የምፈርምበት ነገር አንዱ ማዮኒዝ ነው። ከውህዶቻችሁ ውስጥ ብትጨምሩት አትጸጸቱም፣ በጣም ነው የሚጠቅማችሁ። እና ማዮኔዝ ውስጥ እንደምታውቁት ደግሞ እንቁላልም አለ እና ቅድምም እንደነገርኳችሁ እንቁላል በጣም ፀጉራችን ከሚያሳድጉ ነገሮች አንዱ ነው ካልኳችሁ አንዱ ነው ማለት ነው። እና ይሄም ፀጉር በጣም ያፋፋል፣ ያረዝማል። ሌላው ደግሞ እንግዲህ እናቴም ካስተማረችኝ ደግሞ አሁን ወደ እናቴ መጥቻለሁኝ። ፀጉራችን ብዛት እንዲኖረው ከድሮም ጀምሮ እናታችን የምትቀባን የነበረ ነገር ነው ሂና እና ኢንዲጎ። እንኳን አሁን በቅርብ ነው ያወቅኩት እና ኢንዲጎም በጣም ቆንጆ ነው ለፀጉር እና ሂና በተለይ ደግሞ በየውህዳችሁ መሀል በትንሹ መጠን እያደረጋችሁ ከእንቁላል ጋር ከሂናው ጋር እየደባለቃችሁ አቮካዶ እያደረጋችሁ ብትጠቀሙት ፀጉራችሁ በአጭር ጊዜ ይረዝምላችኋል፣ ያድግላችኋል። እንግዲህ የፀጉራችንን ብዛት እንዴት አድርገን ሜንቴን ወይም መጠበቅ እንደምንችል ካሳየኋችሁ አይቀር የፀጉራችን ርዝመትም ደግሞ
በዚሁ አጋጣሚ ላሳያችሁ ማለት ነው። ጸጉራችን የሚረዝመው መጀመሪያ እንግዲህ ጸጉራችን ጤነኛ ሲሆን ነው ማለት ነው። መጀመሪያውኑ ወይ ጭንቅላታችን ወይ ደግሞ ጸጉራችን ዘለላው ራሱ በትክክለኛው ጤናማ ያልሆነ ከሆነ ጸጉሩ እንዲረዝም እንግዲህ አይፈቅድለትም። እዛው ቁርጥ ይያለ እዛው እንትን ይያለብን እዛው ይቀራል ማለት ነውና ያንን ለማድረግ ምን ማድረግ አለብን? በመጀመሪያ ጸጉራችን ራሱ የራሱ ሲበም የሚባል ቅባት እንዳለው ታውቃላችሁ። ያ ቅባት ደግሞ ብዙ ጊዜ ለኛ ለአፍሪካውያን ለከርሊ ሄር ለምንባለው ያ ቅባት ተነስቶ ከቆዳችን የሚወጣው ቅባት ጫፉ ጋር ለመድረስ ወይም ጸጉራችን ጋር ለመድረስ በጣም አስቸጋሪ ሆነበታል። ያም የሆነው ደግሞ ጸጉራችን ብዙ ጊዜ ከርል ስለሚሆን ስንታጠበው ሽሪንክ አድርጎ ፍሪዝ ስለሚሆን እዛ ጋር ለመድረስ በጣም ከባድ ይሆንበታል ማለት ነውና እንግዲህ ከድሮም ጀምሮ አፍሪካውያን የተለያዩ ትሪኮች አሏቸው ጸጉራቸውን ለማሳደግ። ያንን ምን ያደርጋሉ? ይሄ ከርል የሆነውን ነገር ስትረች ለማድረግ ወይም ሳብ ለማድረግና ጸጉራቸው ቀጥ ያለ እንዲሆን ለማድረግ ሹሩባ ይጠቀማሉ። የተለያዩ ወደ አፍሪካ የተለያዩ ያልሰለጠኑ ቦታዎች ብትሄዱ ራሱ ጭቃዎችን በማድረግ ጸጉርን ስትረች በማድረግ ጸጉርን እንደሚያረዝሙት ስለሚያውቁ እነዛን ነገሮች ይጠቀማሉ ማለት ነው። እና ለእናንተም የምመክራችሁ እንግዲህ ጸጉርን ብዙ ጊዜ ከታጠባችሁ በኋላ ብዙ ጊዜ ፍሪዝን መጠቀም ጸጉራችሁ እንዲሳሳና ጸጉራችሁ እንዲበጣጠስ ከሚያደርጉ ነገሮች አንዱ ነው። እና ፍሪዝ እንኳን የምትወዱ ከሆነ ቅባት በትክክለኛው መጠን ልትጠቀሙለት ይገባል ማለት ነው። እና በደንብ ደግሞ ኮንዲሽነር መጠቀም፣ ኮንዲሽነር ስላችሁ ሄቪ በደንብ ጸጉራችሁን የሚያርስ ክሬሞችና ኮንዲሽነሮችን ጸጉር ላይ በማድረግ እንዳይደርቅ መጠንቀቅ አለባችሁ። እና ጸጉራችንን ከሚበጣጥሱትና እንዳያድግ ከሚያደርጉት አንዱ መንስኤው እንግዲህ ፍሪዝ ነው። እና ፍሪዝ ደግሞ ጸጉራችን እንዲደርቅ ስለሚያደርግ ነው እና ጸጉራችን የሚያጥረው ማለት ነው። ስለዚህ ጸጉራችን አንደኛው ሞይስቸር ይፈልጋል፣ ሁለተኛው ደግሞ ጥሩ ቅባት ይፈልጋል። ሌላው ከቅባትን ካነሳን አይቀር ከሚስማሙኝ ነገሮች አንዱ የኮኮናት ኦይል ነው። ኮኮናት ኦይልም በጣም ይጠቅመናል ለብዙ ነገር፣ ጸጉራችን ለማሳደግም ለማፋፋትም ይጠቅመናል። ሌላው ትሪክ ከዚህ በፊት እንግዲህ ጸጉር ስታጠብ አሳይቻችኋለሁ። አንዱ ማድረግ የምትችሉት በተለይ ደግሞ ብዙዎቻችሁ ጸጉሬ ከርዳዳ ነው፣ ጸጉሬ እንዴት ነው ላይክ ምንም ቅባት አይገባም ለምትሉኝ እህቶቼ ጥሩ ነገር አሳይቻችሁ ነበረ። ምንድነው የምታደርጉት? ጸጉራችሁን ከመታጠባችሁ በፊት እችን ወይ ቀለጥ አድርጋችሁ ሞቅ አድርጋችሁ ልክ እንደ ሆት ኦይል ማለት ነው ጸጉራችሁ ላይ ታደርጉና በእጃችሁ ከፈለጋችሁ ካልሆነ በማበጠሪያ ሰፊ ማበጠሪያ አድርጋችሁ ብጥር አድርጋችሁ ከዛ ከመታጠባችሁ በፊት በሙቅ ውሃ እዛው ጸጉራችሁን ለብ ባለ ውሃ ማለት ነው በደንብ ማበጠር እንትን ማለት ማሸት። ከዛ ጸጉራችሁ ሞይስቸራይዝድ ነው የሚሆነው እና እንደዛ የተደረገ ጸጉር ደግሞ ምንም ቢሆን ድርቀት አይሰማውም፣ አይበጣጠስም እና በአጭር ጊዜ ደግሞ ያድግላችኋል ማለት ነው። እና በእርግጠኝነት እነዚህን ከተጠቀማችሁ ጸጉራችሁ ያድጋል። ሌላው እንግዲህ በጣም ወሳኝ የሆኑ ነገሮች የሽንኩርት ውሃ ወይም የሽንኩርት ፈሽተን ጨምቀን የምናገኘው የሽንኩርት እንትን በጣም ጸጉርን ለማሳደግ ይጠቅማል። በአጭር ጊዜ ውስጥ ይሄንን ለውጥ ታዩበታላችሁ። ሌላው ደግሞ ሩዝ ነው። የሩዝ ውሃ ከዚህ በፊት ብዙ ቪዲዮ ሰርቼ አሳይቻችኋለሁ እና ይህንን በመጠቀም በአጭር ጊዜ ጸጉራችሁን ልታረዝሙት ልታሳድጉት ትችላላችሁ። እና ሌላውም ደግሞ አቮካዶ ነው። አቮካዶን ወደኋላ ያስቀረኋት ሙሉ ለብዛትም ለርዝመትም የሚጠቅመን ተፈጥሯዊ ፈጣሪ ከሰራልን ነገር አንዱ ነው እና እነዚህ ሁሉ እንግዲህ ጸጉራችን እንዲያድጉ ከሚያረጉ ነገሮች ናቸው ማለት ነው። ሌላው ሳረሳው ይህንንም ላሳያችሁ ፈልጋለሁ፣ የምንጠቀምባቸው ማበጠሪያዎች ራሱ ትልቅ ለውጥ ያመጣል። በጣም ከወደድኩት አንዱ እንግዲህ ይህንን ነው። ብዙዎቻችሁም እንዳላችሁ አውቃለሁኝ። በጣም ተስማሚ ነው። ጸጉራችሁን በቀላሉ በጣም የተያያዘ ጸጉርን በቀላሉ ወዲያ ብጥር ለማድረግ የሚጠቅም አንዱ ማበጠሪያ ነው እና ይሄ ግዴታ ለጸጉራችሁ ሊኖራችሁ ይገባል ብዬ ከማምናቸው ማበጠሪያዎች አንዱ ነው። ሌላው ደግሞ ጸጉራችሁን ብዙ ጊዜ እንትን ካላችሁ በኋላ ትሪት ካረጋችሁት በኋላ ወይ ደግሞ ማታ ማታ ላይ
እንደዚህ ያደረጋችሁ ማሸት መልመድ አለባችሁ እንትናችሁ እንዲነቃቃ እዚህ አካባቢ ያለው ነገር ቆንጆ እንዲሆን ቶሎ እንዲያድግ ያደርግላችሁ አጽብቁራችሁና ልክ አበባ ቶሎ እንትን እንዲፋፋ ቶሎ እንዲያድግ አፈሩን ኮትኮት እናረጋለን ልክ እንደዛው ይሄም ደግሞ ስቲሙሌት ያደርጋል እንዲነቃቃ ነው እንትናችን ሴሎቻችን ቶሎ እንዲሰሩ ያደርግልናል ሌላው ለነግራችሁም ፈልገው ደግሞ ቪዥን ወይም ደግሞ መታዩት ነገር ወይም እምነት ሊኖራችሁ ይገባልና ብዙዎቻችሁ ገና ሳትጠቀሙት ራሱ አረ የኔማ እንደዚህ አይሆንም ብዙን ሁሉንም ሞክሬያለሁ አይሆንም ብላችሁ ላይክ በቃ ደምድማችሁ ያንን ቃል ታወጡበታላችሁ አይሆንም የሚል ነገር ያ ደግሞ በህይወት እንኳን ለጸጉር ይቀርና ለሌላ ነገር ራሱ ያንን ቃል ካወጣችሁ መቼም አይሆንላችሁ ማመን አለባችሁ እምነት ያስፈልጋል በህይወት ላይ ምንም ነገር ስንኖርም ስንተነፍስም በእምነት ነው አይደል አሁን ተንፍሼ በኋላ ባልተነፍስ ብለን አናቆምም ማለት ሁሉን ነገር እምነት ያስፈልጋል ካመናችሁ እምነት ካላችሁ ደግሞ ሞቲቬትድ ትሆናላችሁ ማለት ነው የምታዩት ነገር በተለይ አሁን ዘመናዊት ላይ ማሳያችሁ ነገሮች እናንተ ለማነቃቃት የሚያደርጉ ቪዲዮዎች ናቸው እንጂ እኔ ላይ ስላደረኩት እናንተ ጋር መጥቶ ይሰራል ማለት አይደለም ግን ስትነቃቁ ደግሞ ነገሮችን ለማድረግ ትዘጋጃላችሁ ማለት ነው ያንን ነገር ደግሞ ስታደርጉት በአንድ ቀን ብቻ ሳይሆን በድግግሞሽ ነገሮች እየተለወጡ የላይፍ ስታይላችሁ የህይወት ኑሯችሁ ታደርጉትና በየቀኑ በየጊዜው ስታደርጉት እየለመዳችሁት ለውጡም እየመጣ ይሄዳልና እኔ ማለት ጊዜ ነው ስጄ እንደዛም አደርገው ብዙዎቻችሁ ሞቲቬት እንድትሆኑ በተለይ ደግሞ በራስ መተማመናችሁ ከፍ እንዲል ስለምፈልግ ነውና አይ ሪሜምበር እኔ እንዴት እንደነበርኩ ስለማቀው ነው በተለይ ደግሞ በራሴ ነገር ላይ መደገፍ ሳይሆን በተለያዩ ነገሮች በሂማን ሄር ወይ በሜካፕ ወይ በተለያዩ ነገሮች ላይ ራሴን እዛ ውስጥ ከትቼ ሳየው ምን ያህል በራሴ መተማመን እንዳልነበረኝ ስለማቀው ከነዛ ነገሮች መላቀቅ ምን ያህል ራሴን እንደረዳኝ ስለማቀው ነው እና ለእናንተም ይህንን እማካፍላችሁ እንዳረዘምኩባችሁ ይሰማኛል ቪዲዮውን ነገር ግን በእርግጠኝነት እንደምትጠቀሙበት ስላሰብኩ ነው እነዚህ ነገሮች ሁሉ ሰብስቤ ወደ እናንተ ያመጣሁት እንደ ሁሌው አስተያየቶቻችሁ አይለኝ ጥያቄውም ካላችሁ ጠይቁኝ በኢንስታግራምም ልጠይቁኝ ትችላላችሁ በዚህም ኮመንት ላይ እንዲሁም ደግሞ ቴሌግራም ግሩፕ አለን አሁን ብዙዎቻችሁ እየተቀላቀላችሁ ነው እዛም ላይ መታችሁ ጥያቄዎቻችሁን ብታቀርቡልኝ ያው ከስራ ጋር ስለምሰራው ዩቲዩብን ትንሽ ጊዜ ቆየት ብዬም ብመልስላችሁም ግን መመለሴ ስለማይቀር ብትጠይቁኝ ደስ ይለኛል ብንነጋገር በጣም ደስ ይለኛል ለምሰጡኝ ሰፖርት ሁሉ በጣም አመሰግናችኋለሁ በጣም ነው የምወዳችሁ እህቶቼ በርቱልኝ የእናንተ መለወጥ ወይም የእናንተ ደስታ የእናንተ ጥሩ ነገር እኔን ከልብ ያስደስተኛል እና የምሰራውም ስራ ፍሬ አፍርቷል ብዬ አምናለሁ እና እንግዲህ በጣም ነው የማመሰግናችሁ በርቱ ቸር ሰንብቱልኝ ደህና ሁኑ